ቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ ለሰባተኛ ጊዜ በቅድመና ድህረ ምረቃ መርሃ ግብር ያሰለጠናቸውን 365 የሕክምና ዶክተሮችን አስመርቋል። 220 ተመራቂዎች በቅድመ ምረቃ እንዲሁም 145 በድህረ ምረቃ ትምህርታቸውን የተከታተሉ ሲሆን 142 ተመራቂዎች ሴቶች መሆናቸው ተናግሯል። በምረቃ ስነ ስርዓቱ ላይ የተገኙት ፕሬዝዳንት ሳለወርቅ ዘውዴ ምሩቃን የሕክምና ባለሙያዎች ቀጣይ የህሙማንን ርካታ ማዕከል ያደረገ ስራ ሊሰሩ ይገባቸዋል ብለዋል። በጤናው ዘርፍ ሀገራችሁን ለማገልገል በቃለ መሐላችሁ እንዳረጋገጣችሁት ሁሉ በየትኛውም ደረጃ በሚገኝ የጤና ተቋም ለወገናችሁ የምትሰጡት አገልግሎት የበሽተኛውን እርካታ ማዕከል እንደምታደርጉ ምንም ጥርጣሬ የለኝም። ህይወት የከበዳቸውን ሰዎች ህይወት ቀላል ማድረግ የሕክምና ባለሙያዎች ጥበብ እንደሆነና ተመራቂዎች ይህን እንደሚጠብቃቸው የተናገሩት ደግሞ የጤና ሚኒስትሩ ዶክተር አሚር አማን ናቸው። ዛሬ ዶክተር ተብላችሁ ስትጠሩ ትከሻችሁን በሌሎች ላይ በላይነት ማሳየት ሳይሆን የኃላፊነት ጥግ የሚረዳ የላቀ ሰብዕናና ጎንበስ ብላችሁ በርህራሄና በአክብሮት ህመምተኞችን የምትንከባከቡ ከእናንተ በኋላ የሚተካውን መጪ ትውልድ በአርአያነት የምትመሩ ስማችሁን የምታክሉ ሐኪሞች ሁኑ። ፕሬዚደንት ሳህለወርቅ ዘውዴ የሕክምና ባለሙያዎች ስራቸውን በተሳካ መንገድ እንዲሰሩ ለማስቻል በጤና ተቋማት የሚታዩ የላብራቶሪ ግብዓትና የመድኃኒት አቅርቦት ችግሮችን ለመቅረፍ ይሰራል ብለዋል። መንግስት የጤናው ሴክተር የተሻለ እንዲሆን በጀት በመመደብ የላቦራቶሪና የሕክምና ግብዓቶች የመድኃኒት አቅርቦት አስተማማኝ ለማድረግ እየሰራ ይገኛል። የመድኃኒት ግዢ ስርዓቱን የሚያቀላጥፍም አዲስ አሰራር ተዘርግቷል። በሕክምና ተቋማት የሚፈጠረውን ቅሬታ ለመቀነስ ሁነኛ መፍትሄ ይሆናል ብለን እናምናለን። ምሩቃን ዶክተሮችም ዜጎች የተሻለ ሕክምና እንዲያገኙ ለማስቻል የሚደረገውን ጥረት እናግዛለን ያሉት የተሻለ ጥራት ያለውና ህብረተሰቡ የሚያረካ ከህመሙን ከማፈወስ በተጨማሪ ስነ ልቦናውንም በእኛ አገልግሎትም ተደስቶ የሚሄድበትን አገልግሎት እንሰጣለን ብዬ ተስፋ አደርጋለሁ። ትምህርት እዚህ ላይ አያበቃም፣ እዚህ ላይ ያልቃል የምንለው አይደለም። ወደፊትም ስፔሻሊቲ ሰብ ስፔሻሊቲም አለ፣ እንደሱ የመማር እቅድ አለን። እንዲሁም ከራሳችን ማሳደግ አንጻር በተጨማሪ ደግሞ ህብረተሰቡንም የሚያገለግል ለህብረተሰቡም የሚጠቅም ብዙ ስራዎችንም ለመስራት አስባለሁ። የቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ ከምስረታው ጀምሮ ለኮሌጁ ውን መሆን እገዛ ሲያደርጉ ለነበሩት ፕሮፌሰር ሰናይት ፍሳ ወልደ ሚካኤል የክብር ዶክተሬት ሰጥቷል።